እነ ዛሬ ቃል አወጣለሁ። ከዛሬ ጀምሮ ትልቅ ጸጋ ያገኛችሁ። እግዚአብሔር ከአፊ ጋር ይስራ፣ ከእግሪ ጋር ይስራ፣ ከእጅ ጋር ይስራ። የምትናገረው ይሁን፣ የምታስበው ይሁን፣ ፈጽሞ ነገር ሁሉ አዲስ ይሁንልህ በኢየሱስ ማጸናውላችሁ። ሃሌሉያ። ጌታ መልካም ነው። አንድ ቃል ነው ማነበው። እስራኤል ሆይ ስማ፣ ካንተ የበለጡትና የበረቱትን አሕዛብ እስከ ሰማይ ድረስ የተመሸጉትን ታላላቆች ከተሞች ለማውረስ ትገቡ ዘንድ ዛሬ ዮርዳኖስን ትሻገራለህ። አንተም የምታውቋቸው ስለ እነርሱ በኤናቅ ልጆች ፊት መቆም ማን ይችላል ሲባል የሰማው ታላቁና ረጅሙ ሕዝብ የኤናቅ ልጆች ናቸው። አምላክ እግዚአብሔር እንደሚባል እሳት ሆኖ በፊት እንዲያልፍ ዛሬ ይወቅ። እርሱ ያጠፋቸዋል፣ በፊትም ያዋረዳቸዋል። እግዚአብሔር እንደነገረ አንተም ታሳድዳቸዋለህ፣ ፈጥነም ታጠፋቸዋለህ። እስቲ አሜን። እጅን ከፍ አድርግ። ሁለት ወርድ ነው የምናገረው። እግዚአብሔር እንዲህ ነው ያለኝ፣ የነገሮችን ብዛትና ሁኔታውን አንተ እንደሰማው ሳይሆን እኔ አምላክ እግዚአብሔር ከአንተ ጋር ይሆናለሁ። እንደ ድንገት አሁን ካለበት ህይወት መሻገር ይሆንልሃል፣ ማለፍ ይሆንልሃል፣ መሻገር ይሆንልሃል። ሁለተኛው ነገር ትልቅ የሆነ ድንጋይ ያላችሁ ሰዎችን ጌታ ካሳየን በኋላ ትልቁ ድንጋይ ተነስቷል ብሎኛል። አንድ እጅ ከፈርግና ቃል አውጣለ። ሁለት ቃል ነው የምናገረው። አንድ መሻገር ይሆናል። ሁለት ትልቁ ተነስቷል፣ ድንጋዩ ተነስቷል፣ በሽታው ተነስቷል፣ ክሱ ተነስቷል፣ ጭንቀት ተነስቷል፣ መከራ ተነስቷል፣ ስጋ ተነስቷል። ከዚህ በኋላ ሀዘን አይሆንብሽም፣ ደስታ ያገኛቸዋል። ሰምታችሁኛል አይደለ? እጅን ከፈርክ። እነዚህ ሁለት ቃል ሁለት ነገር። አንደኛው እንደምንም እንደምንም ምንም ምን ይሁን፣ ማንም ከማን ጋር ይተባበር፣ ማንም ማንን ያማክር፣ ማንም ምንም ይበል፣ ትልቁ ይሁን ትንሹ ይሁን፣ የተማረ ይሁን ያልተማረ ይሁን፣ የትኛው ትልቅ ጉዳይ ይሁን፣ ያ እያለ ማነው እግዚአብሔር ይሄን ይላቸዋል። እኔ አምላክ እግዚአብሔር ካንተ ጋር ይሆናለሁ። መሻገር ይሆንልሃል፣ ማለፍ ይሆንልሃል። ስጋት ነገር አያገኘም። ሁለተኛ ቃል ደግሞ ምንድነው? ጌታ ዛሬ እያለኝ እነ ማርያም ማነው ጠዋት ተነስተው ሲሄዱ ትልቁ ድንጋይ እንዳለ ያውቃሉ። ያንን ትልቁ ድንጋይ ማን ያንከባልላል ማን አለ እያሉ በጠዋት ተነስተው ሲሄዱ ማነው ለካ ድንጋይ ተንከባልሏል። እጅሽ ከፍ ብታደርጊ አንድ ቃል አውጣልሽ። ትልቅ ድንጋይ፣ ትልቅ ቀጠሮ፣ ትልቅ ክስ፣ ትልቅ በሽታ፣ ትልቅ ሀዘን የምታውቁ የሰማችሁ እርግጠኛ የሆናችሁ ይሄ ጉዳይ እንዴት ሊሆን ይችላል የምትሉ ሰዎች ስሙኝ። እግዚአብሔር እንዲህ ያለኝ ከነገ ሰኞ ጀምሮ በዓይን ውስጥ ታያለሽ። ድንጋይ ተነስተዋል፣ ጨለማ ተነስተዋል፣ ክሱ ተነስተዋል፣ መርገም ተነስተዋል። ትሄዳለህ ግን አታገኘውም፣ መከራ አታገኘውም፣ ሀዘን አታገኘውም፣ ለቅሶ አታገኘውም፣ ጭንቅ አታገኘውም። ነገሩ ተቀየረ፣ ነገሩ ተገለበጠ። ሃሌሉያ። እግዚአብሔር አምላክ ይህን አደርጋለሁ ብሎኛል። ለአንዳንዱ ድንገታዊ መሻገር ይሆናል። አሜን፣ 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 አሜን። ያውላችሁን ሸምበቆ ውሃ ላይ ቢቀመጥ ይሄዳል። ሸምበቆ መቼም ይሄዳል። ልክ እንደ ሸምበቆ ማነው አንዳንድ ሰዎች ማነው መከራው እያለ መሄድ ይሆንልሃል፣ ስጋቱ እያለ መሄድ ይሆንልሃል። በጎን ያለው ነካር ግን አትከለከልም። እግዚአብሔር ከአንተ ጋር አለ። አንተ ብቻ አትፍራ። እየሰጋ ያለው ሳምንት፣ እየፈራ ያለው ሳምንት፣ ቀጣይ ሳምንት፣ ቀጣይ 15 ቀን፣ ቀጣይ ወር እርግጠኛ ነኝ የምዝጋና ጊዜ ይሆናል። የምዝጋና ጊዜ ይሆናል። የክብር ጊዜ ይሆናል። የስኬት ጊዜ ይሆናል። የሰላም ጊዜ ይሆናል። የፈረሹ አይወርስሽም። እስቲ አንሶ አይወርሰኝ ይበልሳንደ እኔ ይሄ ነው የምሰማው። እኔ ይሄ ነው የምሰማው። አይወርስሽም ብሎኛል። አይወርስም ብሎሃል። ስጋት አያገኝም ብሏል። ክሳራ አያገኝም ብሏል። ጭንቀት አያገኝም ብሏል። እስቲ አንሶ አያገኘኝ ይበልሳንደ እግዚአብሔር ካንተ ጋር ይሆናል። እግዚአብሔር ካንተ ጋር ይሆናል። ይልቁንስ ያውላቸው ተደርጎ የማይታወቅ ነገር ከእጅ ይሄው ምርኮ ይመለሳል። ኦሶ ተባለው ተደርጎ የማይታወቅ ነገር የምትወደው ያንተ ነገር አመና ትልማ አመና ትልማ ጆርጅ ናስቲ ናታኒ ቦይ ንብረቱ ነው። ይሄ የራሱ ነው። ይሄ የሱ ነው። የሱ ንብረት፣ የሱ ቢዝነስ፣ የሱ ድካሙ ፍሬ ነው። የታወቀ ነው።
ከሱ በቆመት ይበልጣል ባገኝ ይበልጣል በግድግ ውሰዳን ተከሱ ሰጣውን ጀንቲ ምን አቀማለ የሰማችሁ ነው የራሱ ነው ውስጡ ያቃል ልቡ ያቃል አቅሙ ያቃል ግን አቀማጣ እያየ ነው እግዚአብሔር ሆይ እንደዚህ ሄደ ማለት ነው አንዳንዱ ሰላሙን አጥቷል ትዳሩን አጥቷል እውቀቱን አጥቷል ደስታ አጥቷል ንብረቱን አጥቷል አታል እንደዚህ ልብ ያቃል ለሰዎች ብታስረዳ ማነሶ አው ይላል ግን አቀማጣል አፋታቸዋል እግዚአብሔር እንደነ ያለኝ ኃይለኛ ሆኖ ካንተ የሆነ ነገር ሄዶ በኋላ ለኃይለኛው እኔ አምላክ እግዚአብሔር በኃይል እንደሳለሁ ከእጅ የወጣው ነገር ያውላችሁ እንዴ ይሆናል እኔ ዛሬ ቃል አውጣለሁ ከዚህ ማታ ጀምሮ ህልም አንተ አታየም ራያ አንተ አታየም ጠላቴ ማይት ይጀምራል እራሱ የጌታ መልአክ ሄዶ ማነው የሱን ንብረት ያውላችሁ በእድሜ ዘመኑ ማለት ነው ህልም ራያ አይተው የማቅሰው ዛሬ ማታ ማይት ይጀምራል ያውላችሁ ሁለት ጉዳይ ይሆናል ወይ እራሱ ሰውየው ማለት ነው ትላንትና በግድ የወሰደው ሰውየው ራሱ ማለት ነው ይሄው ባክ ብሎ ማለት ነው ይቆን ይመለሳል አንደኛ ይሄ ሁለተኛ ነገር ማና አምላክ እግዚአብሔር ከሱ አንስቶ ማለት ነው ንብረቱ ወደ አንተ ይመለሳል ኢየሱስ ጌታ ነው ወይ ራሱ ይመለሳል ወይ አምላክ እግዚአብሔር ወደ እጅ ያስገባል ምን ማለት ነው ያጣው ነገር በድንገት ወደ እጅ ይገባል እስቲ ወሰው ኩበል ሳንዴ ኮች ወለ ሳንዴ ጌታ ይችላል እኔ ብቻ የምሰማው ነገር ይሄ ነው እግዚአብሔር እንዴ ብሎኛል እኔ አደርጋለሁ ብሎኛል እኔ አደርጋለሁ ብሎኛል እኔ አደርጋለሁ ብሎኛል ያውልሽ ሰዎች በግሩፍ አውርቶ ኮንዶሚኒየም ቤት ካንቺ እጅ ውስጥ ነው ማያው ቤት ቤት ወጥሻል ቤት ሸጥዋል አሁን የለም ላይ ወዝስቲ የምስኪኖባ እንደፈሰሰ መጭቀረ ታዲያ ይኸው ታፈሰ ደግሞ ተሰማ እንግዳ ነገር ከጭቆኖቹ ከነሱ መንደር እለታ ወጣ ዘማ ፈለገ አሰና ከችን ጎለድ ወደቀ እለታ ወጣ ዘማ ፈለገ አሰና ከችን ጎለድ ወደቀ አይኑ አረፈ ቢወዳጄ አይኑ አረፈ ቢወዳጄ አይኑ አረፈ ቢወዳጄ አይኑ አረፈ ቢወዳጄ ከሰውመ ሳደላልኔ አየሁት ባይኔ ከሰውመ ሳደላልኔ አየሁት ባይኔ ተሸክሞኛል በንስር ክንፍ እንደ እናትም አባትም ሆነልኝ ሆነልኝ ሃሌሉያ እኔ ምልሽ ቤት ከጂ ወጥ ወይደዋል ቤት ኮንደምን ቤት ኮንደምን ሄደዋል ምን አግዘ ነው ከሄደ በቀደም ነው የተሸጠው ምቅር ብዜ ቁም እስቲ ያለ መላኮ ራጆና ተከማ ማሳ እግዚአብሔር ይናለኝ በድንገት ይሄዳው ነገሮቻችሁ እንዴት ይሁን ቤት በኩል ይሁን ማን ከማጋርቶ ይሁን አምላክ እግዚአብሔር ይናለኝ ያለኝ ያጣችሁ ነገሮቻችሁ ወደ እጃችሁ አስገባለሁ ይሄደባችሁ ምልኳችሁ ሁሉ ይመለሳል አሜን አትለማ ያውላችሁ እኔ ቀን ያዙልኝ በዚህ ማታ ለብዙዎቻችሁ ምልኮ ይመለሳል በመንፈሳዊ ዓለም ዛሬ ይመለሳል ሃርድ ኮፒ በእቅርብ ቀን ወደ እጅ ይገባል እኔ ካንተ ጋር ይሆናል ያለ ጌታ ያውልሽ አሁን ክብር አተሻ ደስታ አተሻ ሰላም አተሻለ ትላንትና የነበረው ነገርሽ ሁሉ በየቦታ እዛም ቆመ እዛም ቆመ እዛም ቆመ ወደ ግብሽ ገብቼ ሳየው ማና መኪና ሁሉ ስራ ቆመ ቆሞ ነው ማያው ለልታ ደጨባይ ሰማሲ አዳነኝ በጸጋው አመሰግናለሁ ኢየሱስ ክርስቶስ ሕይወቴ ጌታ ነው አምላክ በምሕረቱ ባዘጋጀው መንገድ በመስቀሉ ሆነ ሰጠኝ ዳግም ሆነ በደስታ ከመዘመር ከማመስገን በቀር እኔማ መልከበል ከቶ መነናገር የሰው እጅ የሌለበት እኔ ነው የሚያኮራ በማመን በደስታ በደስታ ተቀበሉት ሲገረጋ በደስታ ከመዘመር ከማመስገን በቀር እኔማ መልከበል ከቶ መነናገር የሰው እጅ የሌለበት እኔ ነው የሚያኮራ በማመን የምገኝ ጽድቅ መስቀሉ ስራ ሃሌሉያ ያውልሽ እያንዳንዱ በስራ በኑሮ
ባሉ በሁሉ ነገር ማና በድንገት እዛም ቆሟል እዛም ቆሟል እዛም ቆሟል እዛም ቆሟል ሁሉ ቆሞብሻል ሶስቱ መኪኖቼ ቆሟል ግቢ ውስጥ ቆሞ ነው ማየው ምንም አይሰሩም ቆሞ ጌታ ግን እንዲህ አለ ሶስቱ መኪናዎች አንድ ሞጆ ያለው መረቱ ሁሉ ይለቀቃል አለ ጌታ ግብ እለልታ አጥንጭ ሰማስ ተሸክሞኛል ተሸክሞኛል በንስር ገንዘ እንደ ላተም አባት ሆነልኝ ሆነልኝ ጌታ ኢየሱስ የእንደገና አባት እንደገና በእጅ መዳፍ ቀረስከኝ ቀረስከኝ ሆንከኝ ጠላይ የበረና ወደ ልንገርሽ አሁን ሰይጣን አላማማት ነው በእናንተ ዙሪያ በሁለታችሁ ተሰርቶባቸዋል አላማው ልንገርሽ ንብረቱን ብቻ አይደለም ቤት መሄድ መኪና መቆም ይሄ ቦታ መያዙ ብቻ አይደለም በቤትሽ ሜላት አኮራጀነትከ ልክ ዛሬ ማኖ 19ኛው ቀን ድንገታዊ ለቅሶ እንዲወጣ የተዘጋጀው ሴራን አማያው ይሄ ለቅሶ ማኖ ከቤትሽ የሚሞት ዮሐና እልልታችሁ ይሰማ ጭብጨባችሁ ይሰማ ሃሌሉያ ክብር ሰይ ጌታዬ ኢየሱስ ጌታዬ ጭብጨባ ያለው ሰው እልልታ ያለው ይሰማ ከአመር ላይ የተነሳ ታሪክ ያለው እንደኔ እልልታ ያለው የሚል ካለ ይቁምልኝ ከጎኔ ክብሬን ስሜን ብጥልልኝ እንዳትበሉኝ ከጠላቴ ጽኑ ስራ የተፈታ ሰው ነኝ የሱ ውለታ አለብኝ የሱ ውለታ አለብኝ አትታዘቡኝ የሱ ውለታ አለብኝ አትታዘቡኝ የምስኪኑ እንባ እንደ ፈሰሰ መች ቀረ ታዲያ ይኸው ታፈሰ ዛሬም ተሰማ እንግዳ ነገር ከጭቆኖቹ ከነሱ መንደር እልልታ ወጣ ዘማ ፈለቀ አስጨናቂያችን ሰይጣን ወደቀ እልልታ ወጣ ዘማ ፈለቀ ኢየሱስ ጌታ ነው ዮሐና ምን ልጄ ናት የመጀመሪያ ልጄ እ የመጀመሪያ ልጄ ናት ዛሬ አውልሽ ባይጸልሽ ማን ነው ከቤትሽ ሞት ነበር አንድ ልጅ ብቻ እንዲቀር ብቸኛ ስንት ልጅ አለሽ አንቺ አሁን ሁለት ልጆች ያሉ ማለት ነው እሺ እጅሽ ዘርግና ልጄ ናታን ብቻ አትቀርም ልጄ ናታን ብቻ እሱ አይቀርም ጌታ እንዲህ አለ በዮሐና ላይ የተሰራው ሴራ አፍርሻለሁ ሞትና ሀዘን በቤትሽ አይሆንም ከዚህ ቀን ጀምሮ አዲስ ክብር አድርጋለሁ አለ ካንቺ ጋር ሃሌሉያ ክብር ጀላ ስለመቶኛል ጠላትም ማሸነፍ ረግጬ ማልፋለሁ ሽጦሩ ብሰለው ኢየሱስ ነው ጉልበት ስልጣንን የሰጠ አሸናፊ ጌታ እልልታ እልልታ ዘመን መጣ የዜማ ወራቱ ኢየሱስ ቢከብር መላክ በቤቱ ያማረ ዝማሬ ቀኔውም ለሱ ነው የይሁዳን ቤት በኢየሱስ የሚያምን ብቻ መታመኛዬ ነው መደገፊያዬ ነው እድል አስለብዶኛል እናትሽ የት ናት አሁን እናትሽ ወለጋ ያለች ማለት ነው ጌታ እንዲህ አለ እናትሽ ሳትሞት ወደ ጌታ ትመለሳለች ብርሃኑ ብርሃኔ እህቴ ናት ታላቅ እህቴ ነው ሙሉስ ታናሽ እህቴ መጨረሻ ለካ በእናንተ ቤት ሁሉ ጌታን አያውቁም ሁሉ ወደ ጌታ ይመለሳሉ መልካም አዋጅ ይሆናል ደስታሽ ሙሉ ይሆናል እኔ ምል 1981 የካቲት 6 አስታውሳለሁ አዎ ጌታን የተቀበልኩበት ቀን ጌታን አንተ ከዛ በፊት አደገኛ ቃሚ አደገኛ ሰከራም ሆነ በ1981 በካቲት ወር ጌታን ተቀብለሃል በህይወት ዘመኔ ማና አንተ የምታውቀው አንድ ጥቅስ አለ ታስታውሳለህ? ታስታውሳለህ? ምን የምን ነው? ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ይጠቅማል። ይሄማ በ84 ነው ይሄን ቃል ያስቆ አንድ ቃል አለ በህይወትህ ያውል በህይወትህ ያለው አንድ ቃል ማንም
የምረዳኝ የለኝ ምና ከኔ አትራክ እ ከኔ አትራክ ነው አይደለም ነው አይደለም ነው ለጌታ ከናት ያለ ወይ ደስ ያለው ሲለኝታ ክብር ሃሌሉያ አንተ አይደለም ወይ ረዳቴ በጭንቀ ዘመነ እረፍቴ ውበቱም ገቴ የደስታዬ ምንጭ ወቴ አንተ አይደለህም ወይ ረዳቴ ሃሌሉያ አንተም ትልቁ ነገር ማነው ትወዳታለህ አህ ሳትዋሽ ነው የምትናገረው ለሷ ያልተናገርከው ነገር ጌታ እግዚአብሔር ሆይ እንደው ልጥፋ ልጥፋ ያልኩ ነው ያለው ምክንያቱም በዙሪያ ያለው ጉዳይ ሁሉ ተበላሸብህ አንተ አሁን ነገር ሁሉ ቦታ የሚይዝ መስሎክ ማነው እዛም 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 አንተ ቼክ ጽፈለ ሰው ስለታል አሁን በቼክ ክስ ልመጣብህ ነው ቁጭ እንዳትል ማነው ነገ የምትወ ምን ተስፋ የለም ነገር ሁሉ ጨለማ ሆኖ ባሃል ጨለማ ሆኖ ባሃል እጅ ዘርጋና ድንጋዩ ይነሳ በሰለ ድንጋዩ ይነሳ ዳሬ ማይበላሽ መስይ ልጆቼ ማይሞቱ ምርሲ ማኪናዎች ስራ ጀምራሉ በሲ ሞጆ ያለ ቦታ ወደ እጄ ይገባም ሰንደ ሞጆ ያሉ እግዚአብሔር ይያለ የካሳ በዚህ ይጻፋ ስላለው አለ አሜን የለኝም ለላኔ የምለው ይሄ ነው ብዬን ቃል የማወራው ለሰው የደስታዬ ቀኑ ባለቤት ብቻህን ታይበት ይሄ ነው ነው ተመስገን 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 አልቀረም በመላ ደጁ ላይ መጥናቴ እግዜር ለዶንቹ ደራሲዮ ማለቴ በአዘን ተከቦ ልቤ ማስያረባ ደጅ ላይ ቁጭ ብዬ ሳለቅ ሳየኝና ጌታ ራራልኛ ጌታ ራራልኛ እየነ ጌታ ራራልኛ ጌታ ራራልኛ አልቀረም በመላ ደጁ ላይ መጥናቴ እግዜር ለዶንቹ ደራሲዮ ማለቴ በአዘን ተከቦ ልቤ ማስያረባ ደጅ ላይ ቁጭ ብዬ ታራራ ለኛ ጌታዬ ራራ ለኛ የነገ ታራራ ለኛ የበሳዬ እልልታ የበሳዬ ንጉስ ነው ጌታ የበሳዬ ጮት ለንጉስ ነገስ የበሳዬ እልልታ ጭምጭም ባይሰማና ኢየሱስ ክርስቶስ ሕይወት ጌታ ነው አምላክ በብረቱ ባዘጋጀው መንገድ በመስቀሉ እውነት በጭብጨባ ፈንታ ተነሳ በደስታ ከመዘመር ከማመስገን በቀር እኔ ማመልከበል ከቶ ብለናገ የሰው እጄ ልለበት የነው የሚያኮራ በማመን የሚገኝ ትልቅ Hallelujah. Jesus Wonderful TV Ethiopia. Stay connected.